ሰላም ሰላም፣ እንዴት ናችሁ? የዓለም ባርኮት ዩቲዩብ ተከታታዮች፣ ዛሬ የዶሮ አርስቶ ይዤላችሁ መጥቻለሁኝ። ለቻናል አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። አሁን ወደ አሰራሩ እንሄዳለን። እዚህ ጋር እንደምታዩት ሁሉንም ነገር አዘጋጅቻለሁኝ። ለአርስቶ የሚያስፈልጉኝን ሎሚ፣ ነጭ ሽንኩርት፣ ሽንኩርት የተከተፈ እና ቅመማ ቅመሞች ናቸው። የተፈጨ ነጭ ሽንኩርት፣ በርበሬ፣ ጨው እና ቁንዶ በርበሬ፣ ኦሊቭ ኦይል ደግሞ ያው ለማዋሃድ አዘጋጅተናል ማለት ነው። እንሄዳለን። ካሮታችንን እንከትፋለን። ድንቻችንንም በተመሳሳይ ሁኔታ እንከትፋለን። የከተፍናቸውን ድንችና ካሮት በቅመም በደንብ አድርገን ሚክስ እናደርጋቸዋለን። በኋላ ከዶሮ ጋር የራሱን ጣዕም ይዞ እንዲወጣ ጨው፣ ቅንዶ በርበሬ እና የተፈጨ ነጭ ሽንኩርት አድርገን በደንብ አድርገን እናሻቸዋለን። አሪፍ ጣዕም እንዲኖራቸው እናሻቸዋለን። በደንብ አድርገን ሚክስ ካደረግን በኋላ አዘጋጅተን እናስቀምጣለን። አሁን እንደምታዩት ተዘጋጅቷል። ለዶሮን ቦታ ስፔስ ትተንለታል። አሁን ዶሮዋን ወደ መቀመም እንሄዳለን። ትንሽ ቁንዶ በርበሬ፣ የተፈጨ ነጭ ሽንኩርት አሪፍ ጣዕም ይዛ እንድትወጣ ትንሽዬ በርበሬ። በርበሬ ራሱን የቻለ ጣዕም አለው ታውቃላችሁ፣ በጣም ነው የሚጣፍጠው። ትንሽ ጨው እና እነዚህን አንድ ላይ ሚክስ እናደርጋቸዋለን። ሚክስ ካረግን በኋላ በደንብ አሁን በደንብ ደባልቀናል። አሁን ዶሮዋን ወደ መቀባት እንሄዳለን። ዶሮዋ ተዘጋጅታለች። ከመቀባታችን በፊት ትንሽ ኦሊቭ ኦይል ማድረግ አለብን፣ ምክንያቱም ቅመሙን ስናደርግ የመድረቅ ባህሪ አይኖረውም። በደንብ ቅመሙን ይይዝልናል። በደንብ አድርገን ዙሪያውን ማሸት አለብን፣ ማዳረስ አለብን ዘይቱን እርግጠኛ ከሆነን። አሁን ቅመማችንን መቀባት እንጀምራለን ማለት ነው። ያዘጋጀነውን ቅመም በደንብ አድርገን ማዳረስ አለብን። ውስጡን እያገላበጥን በደንብ መቀባት አለብን ማለት ነው። ያው እንደምታዩት በደንብ እየተቀባች ነው። በደንብ አድርገን መቀባት አለብን። በደንብ አድርገን ማዋሃድ አለብን። ወደ መጨረሱ እየሄድን ነው። በደንብ ተቀብታለች እንደምታዩት። አሁን በደንብ ሁሉንም ቅመም አዋህጄ ቀብቻታለሁ። ያዘጋጀሁትን ነጭ ሽንኩርት፣ ሎሚና ሽንኩርት አስገባለሁኝ። ጥሩ ጣዕም አለው ሎሚ። ያው ሶሱ በኋላ ደስ ጥሩ ጣዕም ይዞ እንዲወጣ ያደርገዋል። ነጭ ሽንኩርት፣ ሽንኩርቱን እናስገባለን። ያዘጋጀነውን ሁሉንም እስከቻለልን ድረስ ሁሉንም ተራ በተራ እናስገባለን። ከዛን ሁሉንም ጨርሰናል። አሁን እግሯን እናስራለን። እግሯን ለመብሰልም አሪፍ ሆኖ በስሏ እንድትወጣ ይረዳናል። ሁለተኛ ደግሞ ቅድም ያስገባናቸው ሽንኩርት፣ ሎሚ ምናምን እንዳይወጡ ይረዳናል። እንደዚህ ይኸው አልቃለች። አሁን ወደ አዘጋጀሁት ሳህን አድርጌ ይኸው እንደዚህ የሚያምር ሆኗል። ከቬጅቴብሉ ጋር ለአንድ ሰዓት ተኩል ያክል አብስዬ በድጋሚ እንገናኛለን። ቬጅቴብል አትክልቱ ነው የማደርገው። እንገናኛለን። የትም እንዳትሄዱ፣ ሰው ቆዩ። ይኸው እንደምታዩት አምሮ በጣም በሚያምር ሁኔታ በስሎ ወጥቷል። በጣም ደስ ይላል። አትክልቱም ምንም ከለሩን ሳይቀይር ደስ በሚል ሁኔታ በስሎ እንዲህ በሚያምር ሁኔታ ቀርቧል። በጣም ደስ የሚል አበሳሰል ነው የበሰለው።
አዘጋጅታችሁ ሞክሩት። በሌላ እስክንገናኝ ሰላሙኑልኝ። ባይ ባይ።